ምርጫውን አጨናክፈን ድርብ ኃላፊነት ወስደን ብናሳካው ትልቅ ኃላፊነት አለብን። ካለፍንባቸው ፈተናዎች አንፃር የማሳካት ብዙ ከባድ አይደለም። በህዝባችን መካከል ከፍተኛ የሆነ ፍጅት ደም መፋሰስ የሚፎካከሩ ኃይሎች ተስፋ እንዲቆርጡ ትናንሽ የሚባል ጥፋት በየዕለቱ ያሉ ስህተቶች ገምግመን ማረም መቻል አለብን። የኛ ካድሬዎች ምን ሊፈጠር እንደሚችል መገመት ያስቸግራል። እንግዲህ ትላንትና ከትላንትና ማታ ማለት ይቻላል ጀምሮ በሰፊው ሲዘዋወር የነበረ ከጠቅላይ ሚኒስትሩ በድብቅ ካድሬዎቻቸውን ሰብስበው ሲያወሩት በድብቅ የተቀዳ ድምጽ ነው ተብሎ ሲዘዋወር ነበር። በጣም ብዙ ሚሊዮኖችም አዳምጠውታል። በጣም ብዙ ሰውም ተደናግሮ ነበረ። እንደማንኛውም ኢትዮጵያዊ እኔም መጀመሪያ ሰሰማው ትንሽ ተደናግሬ ነበር። ነገር ግን ያው በተቻለ መጠን ይሄ ነገር ምን ያህል እውነት ነው የሚለውን ነገር ለማጣራት ሞክር ያለው በዛ ምክንያት እንግዲህ ድምጾቹ ፐርፐዝሊ ከተለያዩ ቪዲዮዎች ተቆርጠው አንድ ላይ ሆነው በድብቅ የተቀዳ እንዲመስል የድምጹን ኳሊቲ በመቀነስ በዚህ መልኩ ተቀናብሮ ቀርቧል። ቀደም ብላችሁ እንደሰማችሁት እንግዲህ በአብዛኛው ድምጾቹ ከየት እንደተገኙ ለማሳየት ሞክረናል። ብዙ ኢትዮጵያውያንም ይህን ነገር እያደረጉ ይገኛሉ። ለማንኛውም እንግዲህ ጠቅላይ ሚኒስትሩ ይህንን ነገር ንግግር እንዳላደረጉ እንድታውቁ ነው። ያው ሚዲያው እንግዲህ የራሱ ይህን ነገር ያደረገው አካል የራሱ የሆነ ዓላማ ይኖረዋል። ያው በተቻለ መጠን እውነትን ያተኮረ ነገር ቢሰራ የተሻለ ለውጥ ይመጣል ብዬ ስላሰብኩኝ ነው። ጠቅላይ ሚኒስትሩም በሌላ መልኩ መሞገት የተሻለ ነው ብዬ ነው ማምነው። እንደዚህ ውሸት ፈጥሮ ያው ዞሮ ዞሮ እውነት መውጣቱ ስለማይቀር ሚዲያውን ያጋልጠዋል፣ ታማኝነቱን ይቀንስበታል። በዚህ ምክንያት እንግዲህ እውነት አውቀው ካላደረጉት ይቅርታ መጠየቅ አለባቸው። አውቀው ካደረጉት ደግሞ የኢትዮጵያ ሕዝብ እውነቱን ስላወቀ ይፋረዳቸዋል ማለት ነው። እንግዲህ ለዛሬ ያዝንላችሁ መረጃ ይሄ ነው። ደግሜ እስከማገኛችሁ ድረስ በሰላም በጤና ጠብቁኝ። ጤና ይስጥልኝ።